you الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه الطيبين الطاهرين ودنا يتكبراته تهيه السنة في تكتاتيتشن السلام عليكم ورحمة الله وبركاته يه يا ويلا دولة لي تنسى من توي بزي تلايو مهبراوي ወቅታዊ ኢኮኖሚያዊና ሌሎችም የተለያዩ ታሪኮችን እያነሳን ወደ እናንተ የምናደርስ ሲሆን በዛሬው ፕሮግራማችን ስርአ ተጎጆ በተሰኘ ርዕሰ ጉዳይ ወደ እናንተ መተናል በዚህ ፕሮግራም ከሼክ ፈቲ አብዱራህማን ና ከኡስታዝ ጀማል ኢብራሂም ጋር እኔም ፕሮግራሙን በመምራት ሳዒድ መሐመድ አብሬያችሁ አለሁኝ እስከ ፕሮግራሙ መጨረሻ አብራችሁን ቆዩ አሰላሙ አለይኩም ወረመቱላ ወበረካቱ ሰላ ጓንደ ና መጣችሁ ልን ዛሬ ያው ስራ ተጎጆ በተሰኘ ፕሮግራም ርእሰ ጉዳይ ወደ እናንተ ያው ብቅ ብለናል ባለፈው ፕሮግራማችን ላይ ወደ ትዳር ከመግባታችን በፊት እንዴት እንምረጥ ትዳር አጋራችን የሚለውን ርእሰ ጉዳይ ያነሳን ቆይተ ነበረ ዛሬ ደግሞ ትዳር ውስጥ ከገባንበት ሰአት ጀምሮ ያለውን ህይወት የምንዳስስ ይሆናል ማለት ነው ያው እንግዲህ ብዙ ነገራቶች ይኖሩታል ውስጡ ከዛ በፊት ግን ነገራቶች ውስጥ ከመግባታችን በፊት ማወቅ የሚባለው ነገር ይቀድማል ና እንግዲህ ወደ ሶላትም ከመግባታችን በፊት ስለ ሶላት ማወቅ ስለ ጾምም እንደዛው ሌሎችም ነገራቶች እና ወደ ትዳርም ከመግባቱ በፊት ያው ማወቅ አለበት የ ማወቅን አስፈላጊነትን ትንሽ ጠቀስ አድርገን እስኪ ወደ ዋናው ፕሮግራማችን የምንገባ ይሆናል እስኪ አንዳንድ ነገሮች እንግዲህ

ትመነዱበታላችሁ ሰዋብ ታገኙበታላችሁ እና ከስራዎች ሁላ በፊት ሁሌም መርሳት የለብንም ንያን ማስቀደም አለብን ሌላህ ተዓላ ብለን ንያችንን ተሳመረን ሰዋብ እናገኝበታለን ሁሌም ንያን ማቅደም ዑለማዎችም እንደሚሉትኝ እብኑ ረስላንም ኪታባቸው ላይ ፈሰሒሒ ንያተ ቀብለ ወእቲ መክሩነተን መቅሩነተን ቢልአወሊ ንያችንን ማስተካከል ትልቅ ደረጃ አለውና ሰዋብ ለማግኘት ሁሌም እንደምንለው ንያችንን እናጥራ ከዛ ቀጥለን ደግሞ ወደ ዛሬው ፕሮግራማችን ስንመጣ ማሻ ላ ጥሩ ነው እና አገባቡ ዒልምን እናቅድም የሚለው ነው አላሁ ስብሓናሁ ወተዓላ من لأ إلى القرآن لاي قل هل يستوي الذين يعلمون والذين لا يعلمون بل تو محمد هوي أقولنا ما يوك عندنا تونا بج عندلي عند لي هون إنما يخشى الله من عباده العلماء الله تعالى نمي فروتين تباري وجهه علماء أوتش الله تعالى زندا تلق درجة الله تونا شو. ልም ደግሞ ትልቅ ስለመሆኑ ነው አሁ ተላ ቁርአን ላይ ነቢዩን ለህ ላ ሰላም በምንም ጭማሪ ጠይቅ ብሎ አላዘዛቸውም ተልም በቀር አላህ ምና ለ ል ረቢ ዝድኒ ልማ ያ አላህ ልም እውቀት ጨምርልኝ ብለ ጠይቀኝ ብሎ ነው አላህ ያላቸው ቁርን ላይ ልጅ ጨምረኝ ምንድነው ንብረት ጨምረኝ እነእነ ነገራቶችጨረኝ ለምነኝ አላህ አላላቸው ዒለም ጨመረኝ ነው ዒለም ጨመረልኝ ብለ ጠይቅ ነው ያላቸው እና ዒለም ትልቅ ቦታ ነው ያለው ከዛም ጋር ልም እንዳጠቃላይ ሸኾቹ እንዳሉት ትልቅ ቦታ ያለው ነገር ነው ማንኛውም ሰው ቢሆን ሙስሊም እስከሆነ ድረስ የዲን አልእስላሙ ህይወት ስለሆነ ሸካችን ሸክ እንደሚሉት ዲን ያቱ ልስላም ይላሉ የዲን እውቀት የእስልምና ህይወቱ ነው ማለትም ዲን በተማርን ቁጥር እስልምናችንን እንዴት እንደምንጠብቅ እንዴት እንደምንተገብረው ከዛም በኋላ ደግሞ ለሰዎችም እንዴት እንደምናስተላልፍና ሌሎች ነገራቶችን እናውቅበታለን ከልም በራቀን ቁጥር ግን የአላህን ሐቅ የሰዎችንም ሀቅ ወደ ማጉደል እንሄዳለን መጨረሻም አላህ እንደው ይጠብቀንና እስልምናንም እስከ መተው ድረስ ሊደርስ ይችላል አንድ ሰው ልምን በመተው ምክንያትና የዲን አልኢስላም ህይወቱ ነው ከዚህ ከምናወራው ርእስ ጋር ሰው ልጅ ትዳር ወደ ትዳር ከመግባቱ በፊት የግድ ስለ ትዳር መማር አለበት ነው አደለም መማር አለበት ሲባል እንዲሁ ሰው ዑለማዎች ከራሳቸው ተነሰው አይደለም <applause> آه، إجماع يلبت نجرنا إلى العلماء مندن يعني بشافعي مذهب ميهم بحنفية بملك ميهم بأحمد <applause> بليلو مذهبوج عند قاعدة لا تشو إجماع هنا قاعدة يا مندنو لا يحل للمرء أن يدخل في شيء حتى يعلم ما أحل الله تعالى منه وما حرم عند سو يهونا نجر كمسرات بفيت بهونا قدائي لاي بفيت ስለዛ ነገር አላሁ ተላ ሀላል ያደረገውና ሓራም ያደረገውን ነገር ሳያቅ በፊት መግባት አይበቃለትም ይላሉ ው እንግዲህ ይህንን ካላወቀ ብዙ ነገራቶችን ሊያጠፋ ስለሚችል እና ብዙ ነገራቶች ስለሚበላሹበት ጥሩ ሰራውኝ እያለም ብዙ ነገር ይበላሻል ና ማወቁ አስፈላጊ ነው ማለት ነው ያው እንግዲህ ወደ ትዳር ስንገባ ብዙ ነገራቶች አሉት ስነምግባር ያስፈልገዋል እንደዚያ ካልሆነ ያው አይደለም ሰውየው ከማቀው ሰው አዲስ መቶ አንድ ቤተሰብ ለመሆን አብሮት ካደገው ቤተሰብ ጋር ራሱ አብሮ ለመኖር ይከብዳል ስነምግባር ምግባር ከለለ እስኪ ስነ ምግባር የሚለውንም ጥቀሱልንና አስፈላጊነቱን ትዳርጋ አብራቸው መርባ ያው እንግዲህ አይልም የሚለውን ነገር ስናነሳ ስነ ምግባርም አብሮ ተከትሎ ይመጣልናል ለምን ነቢያችን ለ ወሰላም ስለ ትዳር ምናሉ የሚለውን ሲማር በዛው ስነ ምግባሩን እሳቸው

ትልቅ ቦታ ስላለው ነው ምክንያቱም ሎቅ ከሌለው የእሷን ቤተሰቦች ወይም በአቅራቢያዋ ያለውን ሰው ምናምን ይቅርና ከሷ ጋር እንኳን ያለው ሙዓመላ እጅግ በጣም ነው የሚሆነው ክብራዊ ሰጣትም ባገኘው በተናደደ ቁጥር ውጭ ላይ ተናዱ በመጣ ቁጥርነውእንዴቱም በእሷ ላይ ነው ሚወጣው ሐኳን ሊያጓድልባት ይችላል ሌሎች ሌሎች ነገራቶች ሊከተሉ ይችላሉ ስለዚህ ኩሎቅ የሚባለው ነገር ስነምግባር ሸሪያችን ደግሞ ስነምግባር ሲል ምንድነው አጠቃላይ ነቢዩ ለ ላ ሰላም ያወደሷቸው የሆኑ ምግባሮች ማለት ነው እነዛ ባህርያቶች ምንድናቸው የሚለውን ነገር አሁንም በመማር ነው የሚያውቀውና እነዛን ስነምግባሮችን ተምሮ በነዛ ከታነጸ ለባለቤቱም ጥሩ የሆናል ሷን ቤተሰቦች

ላ ላ ሌሊት ቆሞ የሚሰግድ ሰው ቀኑን ደሞ በጾም የሚያሳልፍ ሰው የሱን ደረጃ አላ ይሰጠዋል መልካም ስነምግባር ስኑ ልልቅ በጣም እምሩን መሉብ ነው አስፈላጊ ነው ከቤት ውስጥም ቢሆን ከቤት ውጭም ቢሆን ማለት ነው አንዳንዱ ውጭ ላይ መልካም ሆንና ቤት ሲገባ يليل ميجاقنا بات هنيت هاوش ميكاسة بات هنيت هاوش هالا نبي يقن عليه الصلاة والسلام أني لا بيت سابوش لا مستوش تقروني بلون أبريالوتين عليه الصلاة والسلام هو أنا خيركم لأهلنا يالوتين عليه الصلاة والسلام سلازي أساتو مرت أبا ورّا ምርጥ ባለቤት ምርጥ አባት እንው ሁለመናቸው የምንማርባቸው ትምህርት የምንቀስምባቸው ናቸውላከዚህ ጋር ተያይዞ አንዳንድ ጊዜ ምንም የሚባል ነገር አለ እኔ ካልደረሱብኝ አልደርስም ለሚኒስ ለልጆችም ለቤተሰቦችም ጥሩ ነኝ በቃ ምንም አልደርስባቸውም ግን ከደረሱብኝ ሌላ ነገር ይባልለ ና አንዳንዱም ከጓደኛው ይሁን ከሌላም ጋር ው ይህ መለያያችን ነው አርፎ ብያለው ግን ከዚህ በኋላ እንዳታየኝ ፊት እንዳትቀርብ ግን አርፎ ብያለው የሚሉትም አለ ይህ ከስነ ይገባል ወይ እንዴት ነው ያው ስነ ሲባል በጣም ሰፊ የሆነ ነው በትንሽ ነገር ሀሶር የምናደርገው ነገር አይደለም ማለት ምሳሌ ከባለቤቱ ጋር ጥሩ የሆነ ከጓደኛው ጋር ጥሩ የሆነ እንደዚህ እንደዚህ ብለን የሆነ የምናጠበው ነገር አይደለም በጣም ሰፊ ነው ከስነ ምግባር ውስጥ ምን ይገባል ምን ይገባል አፉ ይገባል ሶፍሕ የሚባልም ነገር አለ አንድ ሰው ሙሉ ለሙሉ ነብዩን አለይሂ ወሰላም ወሰላምን ከሆነ መከታ ለሚፈልገው ነብዩ ወሰላም ሰላቱ ብቻ ሳይሆን ሶፍሕም ነበራቸው ምንድነው ይህ ካለን አፉ ማለት ሰውየውን ያው የበደለህን ሰው አፍትለው አለ ያ ሰው አንተን በበደለህ ነገር አይያዝም በየመልቂያማህ ማለት ነው صفح سبال مو كزاي بلدنا <applause> <applause> كزا سوغار من مهن كأن ما ندال هنا معاملة ما درق مالتنا نبي عليه الصلاة والسلام من وكان يعفو ويصفح ملو لملو نبار عوف ملوت صفح من ملوت مالتنا يعني يبدلات شو مثلا كافر يالا عندنا سراقة هنائنة كستاتو جمعستو سنشلال لا تومتو متو

ከዛ በኋላ ሳቸው እንግዲህ ሊገላቸው መጥቷል ሰይፍ አንገታቸው ላይ አድርጓል ትንሽ ቢቆይኮ ሊቀላቸው የሚችል ነበር ልክ እንደዛ የነበረን ሰው ግን ጥሩ ማራክ የሆኑ ሲላቸው አፍ ብለው ለቀቁት ከዛም ተመልሶ ወደ ቀውሞቹ ምንድን ነበር ያለው ጅእቱኩም ሚን ንዲ ይር ናስ እያለ ነበረ የተናገረው ከሰዎች በሙሉ ይር ከሆነው ሰው ነው የመጣሁት እኔን እኮ ዓፍ ብሎኛል ብሎ ሰዎችን በሙሉ ወደ እስልምና ጠርቶ እሱም ላኢላሃ ኢላ ላ ረሱሉላህ ብሎ ወደ እስልምና ገብቷል እንዲህ ነበሩ ነቢዩ ለ ወሰላም እኛ ደግሞ ከሁሉም በላይ አርአያችን እሳቸው ናቸው ከእሳቸው በላይ አርአያ ማንም ሊኖረን አይችልም ማንም ሰው ቢሆን አርአያ አድርግ ያለሁ ብሎ ታዋቂ ሰው ሊጠራ ይችላል አባቱን እናቱን ሊጠራ ይችላል ወይ አጎቱን ዘመዱን የፈለገ ቢጠራ እንደሳቸው ሆን ማንም የለም እሳቸው እንዲህ ነበር ባህሪያቸው ስለዚህ ከቤተሰብ ጋር እንዴት እንሆን ከጓደኛችን ጋር እንዴት እንሆን እሳቸውን ሙሉ መከተል እፈልጋለሁ የሚል እንደዚህ ይሁን ባህሪው ለቀድ ካነ ለኩም ፊ መልካም አራያ መልካም ሞዴል እሳቸውን አድርጎልናል ና ማንኛውም ሰው በቤተሰብም ዙሪያ ከሆነ እንዴት ነብዩ ለይህ ሰላት ወሰላም ያስተዳድሩ ነበረ እንዴት ነበር ከሚስቶቻቸው ጋር የነበራቸው ሙዓመላቸው ለልጆቻቸው የነበራቸው እንዴት ነበር ጉርበትና ሁሉንም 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 ከሳቸው ላይ ለንዋሰድ እንችላለን ማሻላ ደስ ይላል እንግዲህ ይህን ያክል ካነሳን እስኪ እንደው ወደ እንትኑ የምንግባና ያው አንዳንድ ጊዜ እስኪ የባልን ሀቅ አስተምሯቸው እየተባለ ብዙ ጊዜ ይባላል አንዳንድ ጊዜ ታ የሚስት ሀቅም የሌለ እስከሚመስል ድረስ የሚነሳበት ቦታ አለ እ እስ የሚስት ሀቅ የሚለው እናስቀድመው ና ሁለቱንም ጠቅሰ ነው እንሄዳለን በዛው ያው ከሚስት ሀቆች መካከል እንግዲህ ማስተማር የሚለው ነገር አለ ማስተማር እንግዲህ ወሳኝ ነገር ነው ሰውየው መቸም ለቤተሰቡ እራታቸውን ሳይበሉ እንዲያድሩ እንደማይፈልገው ሁሉ ለአኼራቸው ከዛ በላይ ሊጨናቅ ይገባዋል እንግዲህ አህራ ተበላሸ ማለት ከባድ ነገር ነው እና ሰውየው እዚ ዱኒያ ላይ እሳት ውስጥ እየገባ ብናየው አንችልም የምንችለውን ሁሉ እናደርጋለን ነገር ግን ይህ ያው ሊያልፈው ይችላል አህራ ከሆነ ግን ከባድ ነገር ነው ማብቂያ የሌለው ስለሆነ ከዛ ለመጠበቅ ማስተማር የሚለው ነገር አለ እራሱን ማስተማር ካልቻለ ያው ሸሪያው ባዘው መልኩ የሚያስተምራቸውን ወይም ውስታዞች ጋር እንዲሄዱ መፍቀድ የሚለው ነገር አለ ያው ከነሱም ውስጥ አቂዳ ተቀዳሚ ይሆናል እያለ ሁሉም ይሄዳል እስኪ እንደው ከሚስት ሀቆች ውስጥ የተወሰኑትን ዘርዘር አርጉልን ማሻአላ ጥሩ ነው እና ጀማማሩ አላሁ ተባረከ ቁርአን ላይ ያ አዩ ለ አመኑ አንፍሰኩም አህሊኩም ናራ ነው የሚ ራሳችሁንም ቤተሰቦቻችሁንም ጠብቁ ከዛች እሳት ወዱሃ አናሱ ልጃራ ስለዚህ አንድ ሰው ሚስቱ የማታውቀተሆነ አዎ ሐቅ ማስተማር ታ በራሱ የማያውቀተሆነ የሚያውቅ አምጥቶም ቀጥሮም ቢሆን ኢላ ገይሪ ዛሊካ እንድትማር ሊያደርጋት ይገባል ምክንያቱም ካላወቀች ካልተማረች የዲን እውቀት ከሌላት ማሻላ እንትንም ጥሩ ነው አብመጣጣችም የሚቀድመውም ዓቂዳ ነው ምክንያቱም አንድ ሰው ዓቂዳው ትክክል እስታልኮነ ድረስ አላሁ ተባረከ ወተላ ንስካላወቀ ድረስ የሚሰራው ስራዎች በ አጠቃላይ صلاتي هون صومي هون زكاة هون ذكر إلى غير ذلك من امتك أبا إنتي لا تصح العبادة إلا بعد معرفة المعبود عبادة من الدرقة وستالتها وكا درس ما ننن دمي عند سوتالها وكا يامي آدرقة عبادة بوتا أي أو مجمّر يا دين ما استمر كالاوك أت ما تاوك أتخونا حق ألبس. ያ ዋጅብ የሆነን ነገር ሊያሳውቃት ይህንን ከሁሉም ግንባር ቀደም አድርጎ በዚህ መልኩ ነው መሄድ ያለበት ከዛ በኋላ የነፈቃዋንም የምኑንም እንመጣበታለን በዕልሙ ላይ ስታዝ ጀማል ምትጫምእዚ ላይ የል ጥቅም ምን ያክል ነው የሚለውን ማወቅ አለብን ከመሰረቱ መማር አለባቸው ብለናል እንግዲህ አንድ ሰው ወደ ተዳር ከመግባቱ በፊት ስለዛ ነገር ሐላል እና ምን እንደሆነ ማወቅ አለበት ብለናል በአሁኑ ዘመን በጣም ብዙ እያየን ነው ባለፈውም ጠቅሰነዋል። ወደድኩት ወደድኳት በማለት ብቻ ዝም ብሎ ወደ ትዳር ወደ ሚል ሲያም ይገባሉ ላኪን ህይወታቸው የዝሙት የሚሆኑ ብዙ አለው አንዳንዴ ደግሞ ኒካሓቸው ልክ ይሆንና ሁለቱም ሙስሊሞች ይሆኑና ወይሷ ወይሱ ባለመማራቸው ምክንያት አንዳንዴ ዲንን የሚያበላሽ ነገር ድረስ እስከ መግባት የሚደርሱበት ጊዜ አለ ዲኑ ተበላሽቶ የእሷ ምሳሌ እንግዲህ ያልተማረች ከሆነች መሰለን ወስዶ ከዑለማዎች ዘንድ እንድትማር ካላደረጋት ወይ ካላስተማራት ዲኗን የሚያበላሽ ነገር ልትናገር ወይ ልታምን ወይ ልሰራ ትችላለች ያንን ነገር ደግሞ እሱ አይቶ ዝም የሚል ከሆነ ማያስተካክላት ከሆነ እሱም እያወቀ ማለት ነው እዛ በኋላ ህይወታቸው የዝሙት ሊሆን ይችላል ማለት ነው እስከዚህ ደረጃ ነው ከጠሩ እሷን አለማስተማር ማለት ነው ዳ የተበላሸ ተሆነ ካልተመለሰች ወይ ከዛ በኋላ ታልተስተካከለ እየ ደግሞ ችግሩ ከምን የመጣ ነው የሚለውን ካየን እሱ እሷን ባለማስተማሩ ምክንያት ዲን አልኢስላም አንድ ቅድም እናንተ ያላችሁት ነገር አለ አንዳንዴ ሰው ሁሌም ምን ያስባል የባለን ሐቅ አስተምሮልን የባለን ሐቅ ንገሩልን እንዲህ ይላል ዲን አልኢስላም ደግሞ ልምን ተማሩ ዒልመን ተማሩ ልምን ተማሩ እያለ ሲያዘን ለወንድ ብቻ አይደለም ለሴትም ነው ወንድ ልጅ መማር እንዳለበት ሁሉ ሴትም የመማር ግዴት አለባት ነቢዩ ለህ ሰላቱ ወሰላም طلب العلم فريضة على كل مسلم بلو سنة يدين نوكات مالتم انقب قابيو واجب يدين نوكات ممار قد ديتان اوسيل نبيو عليه الصلاة والسلام بما لا, لا على كل رجلين هلالو بما يوم لا على كل مسلم آه على كل مسلم يالوت بهل مسلم لا يالوت معناتن لتطياقنت يدرس سو بمولو مسلم اسكو هنا درس وان አላሉም ነብዩ ሁሉንም ያጠቃለለ ነው ሙስሊም ነች ው ስለዚህ እዚህ ውስጥ ትገባለች መማር ግዴታ አለባት ያንን ግዴታዋን ደግሞ ልትፈጽም ስትል የሚከለክል ከሆነ ወንጀል ውስጥ ይወድቃል ወይ ራሱ ማስተማር አለበት ተምሮ ወይም ደግሞ የሚያስተምር ሼክ መውሰድ አለበት ወይም ደግሞ እንድትሄድም ካልፈለገ የሚያስተምራት ሰው ማምጣትና እሱ ባለበት ያው ሌሎች ነገራቶች እንዳይከሰቱ ወይም ሌላ ሰው ልጆችን ባሉበት እንድትማር ማድረግ አለበት ማለት ነው ይህ ዋጅብ አለበት ግዴታው ነው ማሻላ ያው ከዚህ ጋር ሌላውም ብዙ ጊዜ ችግር የሚፈጥር የሆነው ወደ ጥርጣሬ እንዲገባ ና ሌላ ነገር ውስጥ እንዲገባ የሚያደርግ የሆነ ጉዳይ አለ እሱም ከዒሻ በኋላ ከተሰገደ በኋላ በተቻለ ቀድር ያለ መቆየት ና ወደ ቤት መመለስ ወይንም የማይቻል ነገር ከሆነ ስልክ ደውሎ አሁን አለ ማሳወቅ የመሳሰሉ ነገራቶችም ይኖራሉ እና አንዳንድ ጊዜ ማምሸት ሲከሰት ምንድ ነው ሸይጣንም ወደ ያልሆነ ወስዋስ ለማስገባት ይመቸዋል ና ቀልብ ውስጥ የሆነ ነገር ሊያስገባ ይችላል ከዚያ የታም ነው ሲባል እሱንም ሌላ ነገር ውስጥ ካደረገው ምን አይነት ነገር ከተነሳ ልክ ሰዓት ላይ ጋዝ መጨመር የሚለው ነገር ይሆናል ማለት ነው እና ከዚህም ጋር ተያይዞ ሌሎችም ሀቆች አሉና እስኪ አንዳንዶቹን የተወሰኑትን ብታነሱልን ለምሳሌ ያው መጠበቅ የሚሉ ነገራቶች አሉ ምን ያክል ነው ይሄ አንገብጋቢነት ውስ የተወሰነ ብታነሱ ሲጀመር ዚዋጅ ውስጥ ሲገባ ባልና ሚስት ሲኮን ከባድ ልንጠነቀቅለት የሚገባ ጉዳይ ምን አገባህ ወይንም ምን አገባሽ የሚባል ነገር ትዳር ላይ የለም ሲጀመር ምክንያቱም ስለ በሚገባ ያገባዋል ዋ ነው ምን ያገባሻል ማለት ዲንንም መናድ ነው ምክንያቱም ስለሚያገባሁ እሱም ቢሆን እሷ ብትጠይቀው ለምሳሌ ምንድን ነው የትቆይተሃል ወይ ብላ በተጠየቀው ለሱ ካላትኝ ረህራሄና ምንም እንዳይደርስበት እንዳይጎዳ ምን ሆኖ ነው በሚል እና ምን ያገባሻል የሚባለው ነገር ይሄ ማለት አዳብ ያለው ንግግርና እና ምግባር የተላበሰ ንግግር አይደለም ሲጀመር አንድ ሰው ቢቆይ ራሱ አሁን ጊዜውም እንትን ብለዋል ሸይጣንም እኮ መሀል ሊገባ ይችላልና እንዳው እንዲ እንዲ ነውና በእንዲህ የአይነት ጉዳይ ላይ ቆይቻ ያለሁና ቀልባቸሁም ትንሽ እንዳይጨናነቅብኝ እመጣ ለሁኝ ብሎ ማሳወቅ እኮ እሷ ብቻ የሚለውን ነገር እንዳይጠብቅ ወንድም እሷነች እንጂ መንገር ያለባት አንዳንዱ እንደዛ አይነትም ምንትንስላለበት እኔ ወንድ ሆኜ ምነግረ ላላላ ወንድ መሆን በዚህ ቦታ ላይ አይደለም ያኒ ለወንድነት ምልክት አይደለም አለመናገር ለወንድነት ምልክት አይደለም አምሽቶ መግባት ማለት ለወንድነት ምልክት አይደለም ቤት ውስጥ መጀገን ላ ጉዳይ ይሄ ነው ቢያሳውቅ ምንም የሚመጣ ችግር የለምና እንዳውም ይበልጥ ምን ያደርጋል ያለውን የትዳሩን ሙሶሶ እያጠናከረው ነው የሚሄደው መተሳሰቡን መተዛዘኑን ይህንን እየጨመረ ነው የሚሄደው እንዳላችሁት ያው ሚስጥር መጠበቅ የሚለውም ከባድ ጉዳይ ነው አሁን እነዚህ ላይ አንዳንዴ ሴቶች ሚስቶች አጠቃላይ የትነ የት ነበር ሌሎችም ንግግሮች በሚጠይቁበት ሰዓት በአብዛኛው ባሎቻቸው ከነሱ ጋር ጊዜ እንዲያሳልፉ ካላቸው ፍላጎት የተነሳ ነው ያንን ነገር ምክንያቱም አስቡት አብዛኛው የሀገራችንን ሁኔታ ብናየው ምሳሌ ወንድ ልጅ ጠዋት ይወጣል አብዛኛው ሰው አይደለም ጠዋት ይወጣል ቁርስ በልቶ ምሳም ከተመቸው ነው ቤት የሚመለስ በተለይ እዚህ ከሆነ አዲስ አበባ ከሆነ ላይመለስ ይችላል አይመችም ትራንስፖርት ምንም ብሎ በዛው ምሳ ይበላል ስራ ይውላል አደለም ማታ ይመጣል ልጆች ካሉ ከልጆች ጋር ይጫወታል ይደክመዋል አረፍ ይላል ከባለቤቱ ጋር የሚያሳልፈው ጊዜ ምን ያክል ነው እነሱም ያንን ጊዜ ይፈልጉታል ግልጽ ነው የሴት ልጅ ዓዳተን ሚስቶች እንክብካቢን ይወዳሉ ወንድ ልጅ ደግሞ ሚስቱ አድርጎ ሲመርጣት ይችል ልጅ ስለወደዳት እንደዚሁም ለእሷ ጥሩ ነገር ስለሚፈልግ የልጆቼ እናት ትሆናለች ብሎ ስለሚያስባት ነው አደለም ስለዚህ እንደዚህ ትልቅ ክብርን ለሚሰጣት ሴት የእናቴ ምትክ ብሎ ነው አይደለም። አንዳንዱ የሚያገባው ልክ እናቱን እንደሚወዳት ለልጆቹም እናት የምትሆንለትን ነው መርጦ ያገባው አደለም ስለዚህ ለእሷ ያንን እንክብካቤ ይስጣት ሁሌም የራሱን ብቻ የሚመለከት ከሆነ ለባለቤቱ ጊዜ የማይሰጥ ከሆነ የብዙ ሰዎች ተዳር በዚህ ነው እሱማ ለእኔ ጊዜ አይሰጥም ችላ ይለኛል ሌሎች ሌሎች ነገራቶች ናቸው እዚህ ደረጃ ላይ የሚያደርሱት ሲቀጥል ቅድም እንዳል ነው አርአያችን ነቢዩ ለ ሰላቱ ወሰላም ናቸው እሳቸው ከባለቤቶቻቸው ጋር እንዴት ነበሩ አደታቸው እንዴት ነበረ ለባለቤቶቻቸው እንግዲህ ማንም ሰው በዱኒያ ላይ የፈለገ መሽል ነኝ ቢል የፈለገ ያክል ቢዚ ነኝ ቢል ከነቢዩ ለ ሰላቱ ወሰላም የበለጠ ቢዚ ሊሆን አይችልም የፈለገ ቢሆን ምክንያቱም እሳቸው የኡማን ነው ሀላፊነት የያዙት የአንድ ሀገር የአንድ ቤተሰብ አደለም ላፊነትን የያዙት የአለምን የዓለምን ሀላፊነት ነበር ይዞ ነበረ ላኪን ከዛ ጋር ለባለቤቶቻቸው ጊዜ ነበራቸው ከነ ሰይደቱን አይሻ ጋር ቁጭ ብለው ይጫወቱ ነበረ ከሌሎች ሚስቶቻቸው ጋር እንዲሁ ሙሳመራ ያደርጉ ነበረ ዓደተን የነቢዩ ለ ሰላቱ ወሰላም ዓደታቸው ለእኛም ሱና የሆነልን ምንድን ነው ሰውየው ዒሻ ከሰገደ በኋላ ወደ ቤቱ ገብቶ ወሪያ ለማውራት ነው አይደለም አለማውራት እና አረፍ ማለት ነው ምን ካልሆነ ብለ ያስቀምጣሉ ዕለማዎች ባለቤቱ ጋር እሷ ቀልቧን ለማስደሰት የሚያወራ ካልሆነ ወይም ደግሞ ግዴታ የሆነ መዲን ምሳሌ ወይም ደግሞ ሌሎች ነገራቶች ከሌሉበት መተኛቱ ይሻላል ነው የሚባል ስቲስና ከሚያወጡት ነገራቶች ውስጥ ምንድ አለ ለሚስቱ ቀልብ ወይም ደግሞ ሚስቱ ጋር ማውራት መጫወት የሚባለውን ነገር ምክንያት አደርገውልናል ከነቢዩ ለ ሰላት ሰላም ታሪክ ይዘው ከሳቸው ህይወት ይዘው ነው ይህንን ነገር ያደረጉት ስለዚህ አራአ ያሳቸውን አደርጋለሁ ካለ ለባለቤቱ ጊዜ መስጠት አለበት ማለት ነው ይህንን ሲያደርግ ለእሷ ጊዜ ሲሰጥ ለእሷ ክብር ሲኖረው ሌሎች ከእሷ የሚፈልጋቸው ነገራቶችን ያገኛል ከሚፈልጋቸው ነገራቶች ውስጥ አንዱ ምንድነው ሚስጥር እንድትጠብቅለት ይፈልጋል አይደለም? لسوا جزي سيساتات مولو لبون سيساتات ليلوش نقراتو تنسيات در قصوم السوام لسوا اندزوتو هنا لج الله تعالى بقرآن بلونا لمس أربع مت أبك لاي هن لباس لكم وأنتم لباس لهن الله تعالى بتعم تلك بهنا بليغ بهنا نجرني نجرن النسو يعني مستوتش سيتوتش لأن أنت لبسوتش ناتشو أن أنت لبسوش ناتشو يعني من مالتنا يسولج አውረቱና በሰዎች መካከል ያለው ሐጅዝ ማን ነው ልብሱ ነው አላህ በዚህ ነው የመሰለው ሴቶች ለባሎቻቸው ልክ እንደዛ ናቸው ባሎችም ለሚስቶች እንደዛው ናቸው አውረታቸው እነሱ ልብስ ነው የሚሸፍነው አይደለም ልክ ሚስቶችም እንደዛው መሸፈን አለባቸው ባለም እንደዛው መሸፈን አለበት የባለን አውረት የእሱን ሚስጥር እንደ ሚስት የሚስትን

መርሀበን ባረከላሁ ፊኩም በጣም ደስ የሚሉ ነጥቦችን ነው ያነሳችሁት እንግዲህ ውድ ተመልካቾቻችን ሌሎች የቀሩ ነጥቦችን እያነሳን የምንቀጥል ይሆናል ከአብታ እረፍት በኋላ እስከዚያው አብራቸሁን ቆዩ እንግዲህ የተለያዩ ነጥቦችን እያነሳን ቆይተናል ብዙ አስፈላጊ ና ወሳኝ የሆኑ ነጥቦችን አንስተናል አሁንም የቀሩ ሌሎች ነጥቦችን እያነሳን የምንቀጥል ይሆናል ማለት ነው እንግዲህ ስናነሳ የነበረው የሚስት ሀቆች ብለን ጀምረናል አልጨረስ ናቸውም እነሱን እስኪ እናሟላቸው ና ወደ ሌሎችም ነጥቦች እንሄዳለን ወደ ሐቋ ስንመጣ ሌላው ያው ሚስት ባልዋን ጣዓ እስካደረገች ሰው ድረስ ንሹዝ ላይ እስካልወደቀች ድረስ ነፈቃዋ ይወጅብላታል ከዛሊካ ለብስ ኪስዋም ዋጅብ ነው ነፈቃ ያው ቀለቧ ማለት ነው ላኪን ቀለብ ስንል በብዛት አሁን ያው እምንኖርበት ሁኔታ ሆኖ ያው ኢዘን ከተደራረግና አብረን የምንበላ ተሆነ ያው ችግር የለውም እሷም ፈቃደኝነቷ ካለበት ላኪን እንደ ሸሪ ቀለብ ሲሰጣትኝ ቀለቡ ዩመሊኩሃ ያ የራሷ ነው ማለት ነው ከፈለገች ልትበላው አይ ሰደቃ ለስጠውም ታለች ሰደቃ ልትሰጠው የራሷ በቃ የራሷ ነው ማለት ነው ስለዚህ ቀለቧ ምንድን ወደሚለው ስብሓንላ እንደ እስልምና ሴትን እንዲህ ከፍ ያደረገና ሴትን ልክ እንደ መሊካ የሚያደርግ ማን አለ ስብሓንላ እዩ ቀለቧን ሰርቶ ጥሮ ግሮ ያመጣል እንደ ሁኔታው ፎቃሃዎች ባስቀመጡት መልኩ ሙሲር ነው ሙዕሲር ነው መካከለኛ ነው የሚለው ይታይና በዛ መልኩ ማለት ነው ቢያመጣውም አንጥቶትኝ ጣሕኑም በራሱ ላይ ነው መፍጨት የምንለው ነገር ከዛ በኋላ ማብኳት የምንለው መጋገር የምንለው ኢላ ገይሪ ዛሊካ እነኚህ ሁላ በራሱ ላይ ናቸው ማለት ነው ወይ በራሱ ያደርገዋል ወይም ቀጥሮ ያስደርገዋል ይህንን ከዛ በኋላ ኡድም በሀገሩ የተለመደ አይነት የሚጠቀስበት ማለት ነው መቼ እንጀራ ብቻውን አይበላም የሚጠቀስበት ያስፈልገዋል እንደ ወጥ ነገር ማለት ነው እነኛ ነገራቶችንም ማለት ነው አሟልቶ ይመግባታል ያው ስብሓና ምን ንበልከ ዙ ይበላይ ስብሓን በጣም አብዛኛው ግን ይሄንን እንት ናኢለውምና እንዲ እኔ ሰርቼ ካመጣ ሳ ቤት ተቀምጣ ምን ልሰራይህ ሸሪ ያ ያስቀመጠውነ እዚ ላይ ዕለማዎች የሚሉት ነገር እንዳለ በዞም ለማስታወስ ያክል አንዳንድ ሚስቶች ደግሞ እንዲ ከሆነ ብለው ጭራሽ እንትኑ እንዳይታዉት ፉቃሀዎች የሚሉት ነገር አለ አሁን እሳቸው ያሉት ነገር በአብዛኛው በኢማሙ ሻፍዒ መዝሀብ ያለው ነገር ነው ማለት ይህ ጣህን ማስፈጨቱም መስራቱም ማቡካት የምንበለው መጋገር የምንበለው ወጡን ማዘጋጀት ሌሎች ነገራቶች የሷ ሒሷ ምንድነው መብላት ነው ይህ ነው ያስቀመጡት ከፊል ዑለማዎች ደግሞ ምን ብሎ ያስቀመጡሉ በአብዛኛው በሀገራችንም በዚህኛው ነው የሚሰራው እና ነው ያው ለመጥቀስ ያክል ነው ከፊል ዑለማዎች ደግሞ ያሉ አሉ ምን ሴት ልጅ የምትሰራውን አደተን የምትሰራውን ስራ የቤት ስራ የሚባለውን በሷ ላይ እያደረጓሉ ይህ ገንዘብን ማምጣት ሌሎች ሌሎች ነገራቶች የአስቤዛን ማሟላት ሌሎች ነገራቶች ደግሞ በወንድ ላይ ነው ብለው ያስቀምጡም አሉ አብዛኛው የምንኖረው እኛ ሙስሊሞች አደተን በመተጋገዝ ነው ይሄ ያኔ ግዴታ ነው ግዴታ አይደለም ይሄ ያንቺ ግዴታ ነው ይህ አንተ ግዴታ ነው እየተባባለ ከሆነ ያቃቀራል ማለት ሸሪዓን መጠበቁ እንዳለ ሆኖ ላኪን እወደዋለሁ ለሚለው ሰው አብሬው ወድጆ ነው ምኖረው ለሚለው ሰው እንዲህ አይባልም ነው የሚሆነው አማ እንደ ሐቅ ካየነው እሳቸው እንዳሉት ዕለማዎች ይህን ያክልና ያስቀመጡት የሴትን ልጅ ሐቅ ማለት ነው ነፈቃዋ ይእሷ ያላት በምግብ ዙሪያ ላይ ያላት ነገር መብላት ነው በልብስ ደግሞ መልበስ ነው በመጠለያም እንደዚሁ ማዘጋጀት ያለበት እሱ ነው ያ ብቻ አይደለም ለንጽህናዋ የሚያስፈልጓት ወሳኝ የሚባሉ እቃዎችን መሟላት ግዴታ አለበት ትርፍ የሆኑ ነገራቶች በአሁን ዘመን ያሉ ነገራቶችን ማለት አይደለም ማ ወሳኝ የሚባሉ ለጽዳቷ የሚያስፈልጓትን እንደሚሽጥ ምሳሌ ማበጠሪያ ሳሙና አንዳንዴ ደግሞ ጸጉርም ሌላ ነገር እንዳያመጣ ቅባት ሊያስፈልግ ይችላል አንዳንዴ እንደዚህ አይነት ነገራቶችን የማሟላት ውበቷን የምትጠብቅበት ንጽህናዋን የምትጠበቅበትን ዋና ዋና የሚባሉ ሸሪ አስቀምጦልናል ልም እንግዲህ ይማሩ ስንል ወደዛ ይመልሰናል እያንዳንዱን ዝ ልመጥቀስ ትንሽ ጊዜም ስለማይበቃ ነው እነዛን ነገራቶች ማሟላት በእሱ ላይ ነው ያለበት እሷ ምንድን ነው ግዴታ ያለባት የሚለውን ወደፊት እንመጣለን እነዚህን ነገራቶች ማሟላት ግዴታ ያለበት በሱ ላይ ነው በተጨማሪም ምን ግዴታ አለበት ካለን ልጅን የማሳደግ ግዴታ በአባት ላይ ነው ልጅን የማሳደግ ግዴታ በአባት ላይ ነው ያኒ ምን ማለት ነው የልጁን ነፈቃ የሚያመጣው እሱ ነው ሌሎች ነገራቶች ሓታ ዑለማዎች እስከምን ደረጃ ይደርሳሉ ማጥባት እንኳን ረዳዕን እንኳን ማጥባትን እንኳን እኔ ክፈለኝ ብትለው የመክፈል ግዴታ አለበት የእሷ ግዴታ አይደለም ማለት አብረው እስካሉ ድረስ ማለት ነው አብረው እየኖሩ እስካሉ ድረስ ከተለያዩ የራሱ ሕክም አለው ማነው በማሳደገ በማሳደግ ሐቅ ያለው የሚለው ከዛ በኋላ የሚቀጥል ነገር አለ የእናት የሚሆንበት ጊዜ አለ አባት የሚሆንበት ጊዜ አለ አብረው እስካሉ የማሳደግ ግዴታ ያለበት አባት ነው ሁሉን ነገር ለእናት ተጥቶ ልጅ የማሳደጉን ምንም የማድረጉም በአሁኑ ሰዓት በተለይ ያው ከዘመኑ ጋር እንሄድ ካለን ይሄ ዳይፐር መቀየሩ ምንም ማለቱ ምንም ማለቱ እንደ እየተጸየፈ የሷ ግዴታ አድርጎ ማሰብ አንቺ ልጁን እንዲያደረግሽው እንዲያረግሽው ቀኑም በሙሉ ስትለፋ ከሱ ጋር ስትለፋ ውላ በጣም ሞራል የሚነካ ነገር ነው ማለት ልጁን ጋ ሲያለቅስም፣ ሲታመምም በዚህ ምግብ መስራቱ አለ አንተ ስትሄድ ቁጭ ብለህ ለምትበላው ምግብ ስትለፋ ትውላለች ማታ ገብተህ ምሳሌ ልጁ ትንሽ ሲያለቅስ ምግብ አላበላሽውም እንዴ እንዲህ አላረግሽውም እንዴ ሲባል ሞራላችሁ በጣም ይነካል እንግዲህ ይህ ሁሉ በእሷ ላይ ግዴታ ካለመሆኑ ጋ ነው እና በሴቶች ላይ ረእፋ የሚባለው ነገር በጣም የሚያስፈልግበት ሁኔታ ላይ ነው የምንገኝ ሲጀመሩ እኮ ትዳር ላይ መተሳሰብ መተዛዘን የሚባለው ነገር በደንብ ሐቂቀተን አስፈላጊ ነው ምክንያቱም እኔ ግዴታ ይሄን ያህል ነው የእኔም ይሄን ያህል ነው ከተባባለና ገመድ በዚህም በዚህም የሚሳብ ተሆነ መጨረሻ መበጠሱ አይቀርም መሀል ላይ አይ እኔ አላህ ይሄን ይሄን ግዴታ ያደረገብኝ ይሄን ያህል ብቻ ነው ከዚህ በላይ እኔ ፈጽሞ አላደርግም ማለቱ እያለው ተሆነ ያኒ ስብሓናላህ ሰደቃም እኮ ውጭ እናደርጋለን እኮ አይደለም እንዴ ለተቸገረም እኮ ትሰጣለ እኮ እዛ ቤት ውስጥ ደግሞ አንዳንድ ሰው ለቤተሰብ ማድረጉ ሰዋብ የሌለው ነገር የሚመስለው ነው ሰው ንትን የሚለው ያው ጊዜ ከኛ ብቻም ሳይሆን ከእኛ በፊትም የዚድ እና የማዐን ታሪክ አለ ነቢዩ ዘንድ ለ ላቱ ሰላም መስጂድ ሄዶ ለአንድ ሰው ወክሎ ሰደቃ ስጥልኝ ብሎትኝ ልጁ ሄዶ ወሰደ ከዛ በኋላ አንተን እኮ አልፈለኩበትም። ሌላ ሰውን ልጁም ሙሕታጅ ነበረ እና ከዛ ሰደቃ ፈለጋ እና ካልመለስክ ብሎትኝ አባቱ ተያያዙና ወደ ነቢዩ ሄዱ አንተም የወሰድከው በቃ ሆነለ አንተም የነየትከው ሆነለ ሓታ እቤት ላይ ራሱ ማለት ነው አንድ ሰው አየ እኔ አላህ ግዴታ ያደረገብኝ ነፈቃ ይህን ያህል ነውና ከዚህ በላይ እኔ አልጨምርም ከሚል እንዳው አላህ አድርጎለትኝ አስፍቶለትኝ ተሆነ ሱብናላ ሊላሂ ተዓላ ብሎ ቢያሰፋ እኮ ለሱም ያሰፋ ኬት እንደሚመጣ የማያውቀው ሪዝቅ አ ይሰጠዋል እንግዲህ ከዚህ የምንረዳው ሸሪያችን ለሴቶች ትልቅ ክብርን እንደሰጠ ግልጽ ነው ማለት ነው ያልጠቀስናቸው ብዙ አሉ ቢሆንም እነዚህን ያክል ከጠቀስን ሌላ መኖሩን ማቅን ። ያው መማር ያልነው ነገር አለና በዛ ልናገኘው እንችላለን እንግዲህ መለስ ብለን ደሞ ትንሽ ባልስ ሀቅ ምንድናቸው የሚለውን እንግዲህ ከሁለቱም ጎን ነውና የሁለቱም ሀቅ እየተጠባበቀ ከሄደ ትዳሩ የአማርና የሰመረ ስለሚሆን የሱስ ሀቆች ምንድን ናቸው ያው እንግዲህ ነው ሁሉንም ማዳረስ ሊከብድ ይችላል በተወሰነ መልኩ እንግዲህ መስማትና መታዘዝ የሚለው ነገር አለ እስኪ ሰፋ አድርጉትና ተወሰነ እኛ ለተሽዊቅ ያህል በዚህ ፕሮግራም ትንሹን ነው የምንነካካውና በተረፈ ደግሞ ማንኛውም ሰው ባል መሆን ተፈለገ ሴቲቷ ሚስት መሆን ተፈለገች ያኛውም ነጋዴ መሆን ተፈለገ ይሄኛውም በሚገባበት ፊና ሁሉም አላህ ምን ሐላል አድርጎልኛል ምን በዚህ ላይ ሐራም አድርጎብኛል የሚለውን ነገር ምንስ ቃለብኝ አለብኝ ምን حق አለኝ ነገራቶች መማር ይኖርበታልና ያ ወደ ሚስተ ስንመጣ ያው በአጭሩ ካየነው በራሷ ላይ ጣዕ ማድረግ አለባት ባሏን ልትታዘዘው ይገባል ከቤቱ ያለሱ ኢዘን አለመውጣት ያለሱ ፍቃድ ከቤት አለመውጣት ሱና የሆኑ ጾሞችን ያለሱ ፍቃድ አለመጾም ይህን ያህል እሱ ማይፈልጋቸውን እሱ ማይወዳቸውን ሰዎች ያለሱ ፍቃድ እቤቱም ልታስገባበት የላትም በራሷ ላይ ደግሞ ጣዓ ማድረግ አለባትኝ ወደ ስቴምታ በሚጠራባት ሰዓት ያንን እሺ ብላ መቀበል ያለ ሸሪዊ ምክንያት ይህንን ልትከለክለው የላትም አይደለም እንደ አሁን እዚህ ላይ ትልቅ እህቶቻችን ትኩረት እንዲያደርጉበት ከምንፈልገው ነገራቶች ውስጥ አንዱ ዋጅብ የሆነበትን ነገር እሱ እስካም ድረስ እሷም እሱን የመታዘዝ ግዴት አለባት እሳቸውን እንዳሉት በራሷ ላይ ምናል አንዳንዴ ይህ ምን ችግር አለው የሚሉት አነጋገር አለ ሸሪዓችን አይቻልም እስካለው ድረስ ምን ችግር አለሁ አይባል ሸሪዓችን ምንንም ነገር ሓራም አያደርግም ያለ ምንም ምክንያት ምንንም ነገር ደግሞ ሓላል አያደርግልንም ያለ ጥቅም ይዘን ይህ ነገር ሓራም ካደረገው መሰለን ቅድም ከጠቀሱት ነገራቶች ውስጥ እሱ የማይፈልገውን ሰው ወደ ቤቷ ማስገባት የለባትም ለምን አባቱ አይሆንም ይህን ያክል ደረጃ ነው እንግዲህ ቅድም የእሷን ሀቅ ነገርን አደል ይህን ያክል ብለናል እሱም ይህን ያክል አለው በቃ አሐቁ ናስ ላ ልመርአት ዘውጆሃ ነው ከሰዎች በሙሉ ሐቅ ያለባት በአንድ ሴት ልትሞላለትና ልትታዘዘው የሚገባት ከማንም በላይ ከእናትም ከአባቷም የበለጠ ባሏን ነው ባል ያላት ሴት ማለት ነው ኢዘን ባሏ ይህንን ነገር ካላት የመፈጸም ግዴታ አለባት ቤት የእሱ እስከሆነ ድረስ ወይ እሱ ተከራይቱ የሚያኖራት እስከሆነ ድረስ እሱ ሳይፈቅድላት መውጣት የለባትም ከወጣች አላህን እየወነጀለች ነው የባሏን ትእዛዝን መጣሰን አይደለም ማሰብ ያለባት ያብቻ ብቻ አይደለም ከምንም በላይ የሊ ልለምን የአላህን ትእዛዝ እየጣሰች ነው አላህ ክልክል ያረገባትን ነገር እየፈጸመች ነው ይህ ነገር ትኩረት ማድረግ አለባት በተጨማሪም ሌሎች በራሷ ላይ ልትጠነቀቀው የሚገቡ ነገራቶች ታ ምን ይላሉ ለማዎች እሱ የማይወደውን ሽታ ከሷ ማግኘት የለበትም ሽቶም ይሁን ሌላም እንኳን። አፍንጫውና አይኑ የሚያርፍበትን ነገር ተጠንቃቂ ብላደ እንደያችናት ለልጇ የመከረቻት ልታገባ ስትል ነው የአይኑንና የአፍንጫውን እንትን ጠብቂለት እና እንዲህ አይነት ነገራቶችን በብዛት በአሁኑ ሰዓት እያየ ነው ነው ሴቶች ምን ያክል ወደ ውጭ ለመውጣት እንደሚሽቀረቀሩ ቤት ላይ ስታያቸው ደግሞ ሰራተኛ ነው የሚመስሉት አንዳንዶቹ ለባል ግድ የላቸውም ውጭ ላለው ሰው ግን እንዲህናት ተብላ ለመታየት አትፈልግም ተቃራኒ ሆነ የሚዛን ሸሪዓው ተዛነፈ የሸሪዓዊ ሚዛኑ ተዛንፏል መሆን የነበረበት እንዴት ነው ሰው ሲያያት አዎ ሰው ሲያያት በጥሩ ቢያት خیر ነው ላኪን ይበልጥ ልትጨነቅ የሚገባው ከውጭ ሰው ይለቅ ለባሏ ነበረ ዋጅቡ ይሄኛው ነበረ ገና ሲያያት ደስ ለመሆን አለባት ገና ሲገባ ሌላ ነገር ሆና ውጭ ስትወ በጣም ከሆነ ሸይጣን ምን ነው የሚፈልገው አንደኛ መውጣቷም እኮ የተጠላው ለዚህ ነው አይደለም ያለ ሓጃ ባሏ ካልፈቀደላት መውጣቷ ሐራም ነው የእሱ ቤት እስከሆነ ድረስ ከፈቀደላት ደግሞ መውጣቷ ለኸይር ካልሆነ በስተቀር የሚበረታታ ነገር አይደለም በሸሪዎችን ለምን ቤት ብትቀመጥ ነው የሚሻለው لما النبي عليه الصلاه والسلام يالوتنا قال بتلي شتو تومنا تاكونا؟ اذا خرجت المراه أن... متعطره نعم شتوتك ابابتاي من توتاكونا اندسيت شت... استشرفها الشيطان. شيطان هدف يا رجال. ليجدوا ريحها تاكونا. يالوت عليه الصلاه والسلام. شتوانا جنتون ديما لو سوت ودساتو كراتاتشون دي سامنا من كونا مم. هي. ግልጽ ነው ሐራም ውስጥ ትወድቃለች በዚህ ዙሪያ እኮ ሰሐብያት የነቢዩ ሰሐብያት አሁን ካለው ነበራዊ ሁኔታ በሙሉ ተቃራኒ መሆናቸውን ነው ሐዲስ ላይ የምናውቀው አንድ ቀን ያው ሰልማኑ ልፈሪሲ ወንድማቸው አበደርዳእን ሊዘይሯቸው ፈለጋ ሄደው ነበረ ወደ ቤታቸው እንግዲህ ረሱል ወንድማሞች አድርጓቸው ነበረ አንድ አንሳር ና አንድ ሙሃጅር ወንድማሞች ሲያደርጉ ሰልማንም ያው የመዲና ሰው አይደሉም ከፉርስ ነው የመጡት እኛና ለሀገሪቷ እንግዳ ናቸው እሳቸውም ለመዲና ና ከአቡደርዳ ጋር ወንድማሞች አድርጓቸው ነበረ እና አንድ ቀን አበደርዳ ቤት ሲሄዱ የአበደርዳ ሚስት ራሷን የመጣል አይነት ሁኔታ ያው ለብሷ ምንም ምንም ሲያይዋትኝ ሰልማን ምንድን ነው ማሻእኑክ ያ ኡመት ደርዳ ምንድን እንደዚህ የምትሆኝው ለምን ራስሽን አጠብቂም ብለው ሲሏትኝ ምንድን ነው ያላቸው አኹከ አቡ ደርዳ ወንድማ አቡደርዳ ደርዳ ለይሰ ለሁ ሓጀቱን ፊ ዱንያ አዱንያ ላይ ሓጃ የለውም ቀን ይጾማል ማታ እየሰገደ ነው ወደ እኔ አይቀርብም እና ለማን ነው የምዋበው አያችሁ ተመልከቱ እንግዲህ አዎ ስለሳቸው እንዲህ ባለቤቴን ዲነውና ሁኔታው ለማን ነው የምዋበው አልዋብም በቃ ያኒ ይሄ ማለት አውራ መገላለጥ ማለት አይደለም ግን መዋብ የሚባለው ነገር ልብሷን ፕሮቶኮሏን መጠበቅ የሚባለው ነገር ለማን ነው መሆን ያለበት ያኒ እቤት ላለው ባሏ ነው መሆን ያለበት እንጂ አብዛኛው ሴቶች ስታዝ ጀማል እንዳሉትኝ ምንድን ነው እቤት ላይ ከእነሀ የቤት ሰራተኛ ይመስል ያህል እራሷን ምንድን ነው ምታደርገው ያለ ሽታዋንም ይሄን ይሄንንም ሰጥጠበቅ ትቆይና ውጭ ለመሄድ ስትል ከቤት ለመውጣት ስትል የሌለ ትዋባለች ለማን ነው የምትዋበው መን እንዲያያትኝ ነው የምትዋበው ውጭ መዋቢ ያለባትኝ ለማን ነው ለባሏ ነው መዋቢ ያለባት እሱን ልታማልለው ነው እንጂ የሚገባው ሌላውን ውጭ ወታ ምንድን ነው እንትን የምታደርገው ይሄ መሆን የሌለበት ነገር ነው በጣም ጥንቃቄ የሚጠይቅ ነገርነላይ በተለይ በጣም ያው መሽሁር ሆኗል የታወቀ ነገር ሆኗል እንደዚህ በአብዛኛው እንዳላችሁት ሲወጡ ነው ይህ ነገር ትኩረት የሚሰጡትና ቤት ላይ እንዳላችሁት ነው ይሄ ማለት ሲወጡ እንደ እብድ የሆኑ ምናምን ለማለት አይደለም ማለት ከዛ ይበልጥ በጣም አንገብጋቢ ሆኖ መገኘት ያለበት እንዳውም በመጀመሪያ ደረጃ ሊያስቀምጡት የሚገባው ይህ ነው መሆን ያለበት ማለት ነው አንዳንዶች እኮ ባሌ በቃ ሀጃም የለውም አይመለከተኝም ምናምን እንዳይመለከትሽ አንቺ ታደረግሽው ውጭ ውጭ እንዲል ታደረግሽው ከዚሁ ጋር ተያይዞ ሌሎችም ያው ብዙ አሉ እንግዲህ በተለይ ወሳኝ የሆኑ ነጥቦች ራሳቸውን ለአለመጎዳትም ጭምርት የሚጠቅማቸው የሆነ ውለታን አለመካዳ አለመርሳት የሚባለው ነገር አስፈላጊ ነው እንግዲህ ሌላህ ብሎ የሚያደርጋቸው ነገሮች ሊኖሩ ይችላሉ እነዚያን ነገራቶች የሆነ ሰአት ቆጣ ብሎ ምን አድርገህልኝ የሚባል ነገሮች ከባድ ይሆናሉ እና እንደውም ለምሳሌ የሆነ ቃን ማጠብ ሊሆን ይችላል የሆነ ነገር ቢያግዝ የሆኑ ነገራቶች ላይ አለፍ ብሎ ቢያግዛት ና አታቅ በትመ ትችልበትም ለምን ይና ያቆሸዋል እንጂ የባስ ምን አጠብከው ምና ምን አይነት ነገር ከማለት ልቅ ያው ያን ነገር እንትም ብላ ራሷ እንደገና ለማጥራት ጥሩ ነው በሚል ወስደው ከዚያ በኋላ እንደውም እሷ እንዲያግዛትና የበለጠ ሞራል እንዲኖረው ያደርጋል ሌሎችም ነገራቶች በአብዛኛው ይከሰታሉ አንዳንድ ቦታ ላይ በቃ የተቆጥ ጊዜ ሌላ ነገር ምንም ነገር ተደርጎ እንደማያቅ ነገር ምንም ፍላጎት እንደሌለውና እንደማግዝ ተደርጎ የሚቆጠርበት ይሄ ለወደፊቱ ህይወት ላይ ብዙ ጫና ሊያደርስ ይችላል ማለት ነው ሌሎችም ነገራቶች ያው ከዙም ጋር ተያይዘዋሉ ለሱ ቤተሰቦች ምንድን መሆን አለበት የሚለውንም ነጥብ እስኪ ብተነሱልን ወደዛ ከመሄዳችን በፊት ቅድም ያነሳችሁት ነገር በጣም ትልቅ ነገር ነው ለእህቶቻችን ነቢዩ ለ ሰላቱ ወሰላም የስራና ሚዕራጅ ባረጉበት ሰአት ሚዕራጅ ወጣው ጃሃንምን ተመልክተው ነበር አደለም አብዛኛው የጃሃንም ሰዎችም ሴቶች ሆነው አየኋቸው ያሉት አደለም ነቢዩ ለ ሰላቱ ወሰላም ምክንያቱን አንዲት ሶሓቢያ ስጠይቃቸው ምን ብለው ነበር የመለሱት ተክፉርን አልዓሺር ብለው ከምክንያቶች ውስጥ አንዱን ተናግረዋል ማለት ውለታን አንት ክዳላችሁ ብለዋል ከባድ ንግግር ነው ያኒ ምን ማለት ነው ባል ግዴታ የሆነበትን ነገር ከብቻ ሳይሆን ከዛም አልፎ ኸይረ ነገራቶችን ውሎላት የሆነ ሰዓት ላይ ታ ግዴታ ያልሆነበትን ነገር እንኳን ሲተው አንተ ድሮስ ይህን ነገር መች አድርገ ታቃለ ያደረገውን ነገር በሙሉ ዜሮ ይንዱታል ማለት ነው ሴቶች ላይ ያለ ባህሪ ነው ነቢዩ ለ ሰላቱ ወሰላም እንግዲህ አብዛኛው የጀሃንም ሰዎች ሴቶች ሆነ አየኋቸው ያሉበት ምክንያት አንዱ ነው ስለዚህ እህቶቻችን ትኩረት ሊያደርጉበት ይገባል እንደ ቀላል ነገር መመልከት የለባቸውም ንግግር የሚባለው ነገር ከባድ ነው ቀልቡን መስበር ስላለበት ነው ይህ ንግግር ያደረገውን ነገር መካድ ስላለበት ነው ተክፉርና ልዓሽር ያሉት ነቢዩ ለ ሰላት ወሰላም እና ይህን ነገር መጠንቀቅ አለብን ሌላው ወደ ጠይቃችሁ ስንመጣ ከሱ ቤተሰቦች ጋር ምን አይነት ሙዓመላ ሊኖራት ይገባል ወደሚለው ስንመጣ ቅድም አንድ ቃል ተናግሬ ነበረ ምንድነው አሐቁ ናሲ ላ ልማርአቲ ዘውጁሃ ነው <applause> با با باندسيت با لاي كساوچ بملو حق ميزات يبالوانو واحق الناس على الرجل امهنو بووندلج لاي دگمو كولم بلاي حق ميزو يناتونو سلازي يناتون حق لما تطبق بمدارجو السرا لاي بملو اغاج مهني اللبات، انجي بهلتو مكاكل ليلا حاجز مهني يلهبات ይህ ነገር በጣም ጥንቃቄ ይፈልጋል በብዛት የሚታይ ነገር ነው በቃ የባልናትና ሚስት እኮ ይሄ አራ ሷማች አማች የሚባለው ስያሜ ራሱ ሲሰማ አንዳንዱ በቃ አብራችን የምትኖሩ እስከ ማለት ድረስ ይደርሳል ያኒ ልክ እንደሌላ ሌላ ምን እንበለው እንደ ጠበኛ ማለት ነው በቃ አማች ከተባለ በቃ እንደዛ ተደርጎ አዳ ተደርጎ ተይዟል ይሄ መቅረት ያለበት መጥፎ ነገር ነው ሲጀመር እሱ እናቱን ይወዳል እኮ እሷ እናቷን እሱ እንዴት አርጎ ነው ሙዓመላ እንዲያደርግ የምትፈልገው እሱ ማለት ባልና የእሷ እናት ምን አይነት ሙዓመላ እንዲኖራቸው ነው የምትፈልገው ያንን ነገር እሷም ልታደርግ ይገባታል ነገም እኮ እሷ ይህ እጣፋንታ ይደርሳታልወንድ ልጅ ካላት ልጇን በምትድርበት ሰአት የልጇ ሚስት ጋር ምን ያህል አይነት ነው እንደውም ጥቅሙ ራሱ በአብዛኛው ወደ ሰው ይመለሳል ብዬ ነው ማስበው ምክንያቱም የሆነ ችግር ቢፈጠር ቤተሰቦቹ ጋር ትልቅ ቦታ ካላት እሷ ከልጃቸው ይልቅ እሷን አብልጠው ማየትና እሱን አደቤ ማስያዝ እና አቅጣጫ የመስጠት ሁኔታዎች ይኖራሉ በአብዛኛው ጊዜ እና ብዙ ጥቅም ይኖረዋል ታ ሌላ ተብሎ ለአራ ያለው ይቅርና እዙ ዱኒያ እንኳ ኑሯቸው እንዲያምር እንደ ልቧ እንድትሆን ብዙ ነገር ያግዛሉ ማለት ነው የእሱ ወላጅ ምክንያቱም እንግዲህ እናትን የመሰለ ነገር መቸም ወንድ ልጅ ሐቁ ያለበት የእሷ ነው አይደለም እሷ ተቆጥተው ማለት ከባድ ነው እሷ መክራው ማለት ከባድ ነው ስለዚህ የምትፈልገውን ነገር እንኳን በእሷ ማግኘት ትችላለች ማለት ነው በጣም ትልቅ ነጥብ ነው ያገኛችሁት ያ ብቻ አይደለም የእሱም አባት ቢሆን ታ አንዳንዴ ወላጆች የልጃቸውን አይብላያዩ ይችላሉ ይዛኔ እንኳን ልጃቸው ጋ ጥል የሚመጣም ነገር ከሆነ ሌላም በሚሆንበት ሰዓት እሷ ይበልጥ ገብታ የምታስታርቅ መሆን አለባት ማለት ይሄ ማህበራዊ ኑሮ እስከሆነ ድረስ ደስ የሚለ የሆነ ቤተሰብን እንትን ለማለት የግድ ጥረት ማድረግ አለባት እሱም ነው በእሷን በኩል ያለውን ማገዝም ሆነ መዘየርም ሌሎች ሌሎች ነገራቶችን እሷም ከቤተሰቦቿ ጋር ጥሩ ነገር እንዲኖራት ዚያራም እንድታደርግ መፍቀድ ሌሎች ነገራቶችን መሆን አለባቸው ቤቷ ላይ እንኳን ቢጎልባት ለወላጆቹ በሚመጡበት ሰዓት ለነሱ ክብር ብላ አሉ አንዳንድ ሴቶች እኳሉ ወላጆች ቤቷ ጎለባት እንኳን የጎደለባት እንዳይመስል ምትጥራለች ባሏ የነሱ ልጅ ማለት ነው አጎደለ ብሎ እነሱ እንዳይሰማቸው ብላ የነሱን ኻጢር ለመጠበቅ ብላ ማለት ነው እንደዚህ በሚሆኑበት ሰዓት ምን ያክል ያማረት ዳር ይሆናል ነቢዩ ላ ኢብራሂም ሰላም ምንድን ያደረጉት ነቢዩ ላ እስማዒል ለ ሰላምን መካ ተተዋቸው እኮ ወደ ሻም ተመልሰው ነበረ አግብተው ነው የተመለሱት ልጅ ሆኖ ተተዋቸው አግብተው የኖሩ ነው እንደገና ተመልሰው መጠያዩቸው ሲመጡ ግን መጀመሪያ ላይ ላለው ዑለማዎች መጀመሪያ ግብተዋት የነበረችው ሴት ጥሩ ሴት አልነበረችው አጋጣሚ ነቢዩ ላ እስማል ለ ሰላም ወደ ሶይድ ወጣው ነበረ እና ነቢዩላህ ኢብራሂም ሲመጡ ሚስታቸውን ያገኙ እና ምን አለ እንዴት ነው ኑሯችሁ ብለው ሲጠዩ ምንድን ነበር ያለችው ምን አለ ሌላ ሌላ ነገር ነበር የመለሰችው የጎደለ አድርጋ ማለት ነው ከዛም መልእክት ተተው لنبي الله ابراهيم يبيتهن مزغاون قير بلاو يبيت مزجاك قير بايو كذا نبي الله اسماعيل متاو ولو سي تايقو انديت نبر مان متا بلو سي تايقو عند شي ماغل لي أه متو نبر عليه حتى نغغرو عند شي ماغل لي متو نبر اندي اندي على اندي يملس كلت لا انت ملك تلقال يبيتهن مزغا قير بلوحال يمتاو انكون اباتي نبرو የቤቴ መዝጊያ ደግሞ አንችነሽ አንችን ቀየር ማለቱ ነው ተፈተሻል ብለው ሰደዷት ከጊዜ በኋላ ሲመለሱ ሌላ ገብተው ነበረ ሲመጡ ባት ሚስት የነቢዩ ላ ሚስት ማለት ነው የልጃቸው ሚስት በጣም በሾሽ ነበረች በፈገግታ ተቀበለቻቸው አስተናገደቻቸው እንዴት ነው ኑሯችሁ ስትላቸው አልሐምዱሊላህ ይኸው ስጋና ወተት ነው ምግባችን አለች ሄደው አድነው አምጥተው የሚያበሏትን ነገር ነው እንግዲህ ስጋና ወተት ነው አልሐምዱሊላ በጣም ተደሱ እና ምናሉ የቤተን መዝጊያ አጥበቅ በዩ ብለው ሄዱ አሁንም ሲመጡ ሲጠይቋት አንድ ደስ የሚሎች አዛውንት መጠው ነበር ንግግሯ ራሱ የነበረው እንዲህ እንዲህ አልኳቸው እንዲህ እንዲ ብለውኝ እንዲህ እንዲህ አልኳቸው የቤተን መዝጊያ ማጥበቅ አሉ የቤት መዝጊያ ያሉት አንችን ነው እና አንቸ ኔጋ ትቆያለሽ አሏት እንግዲህ ባደረገችው ሙዓመላ ህይወቷ አተዳሩ አቀጠለላት ስለዚህ ለትልቁ ወሳኝ ነገር ነው የሱን ቤተሰብ በዚህ አይነት ሙዓመላ ማድረጉ ያው እንግዲህ አሪፍ የሆነ ነጥቦችን አንስታቸዋል ያው ለወላጆች ለሱ ወላጆች እሷ የምታደርገው ሙዓመላ ለራሷም የትዳር ህይወት ብዙ ቦታ አለው ጥቅም አለው ማለት ነው ወሳኝ የሆነ ነጥብ ነው ምክንያቱም እነሱን የእሷ አጋር አድርጋ ከያዘቻቸው የሆነ ነገር ሲፈጠር ከልጃቸው ጎን ሳይሆን በአብዛኛው ከእሷ ጎን ሆነው ነገራቶችን ማስተካከል የሚችሉ ትልቅ ቦታ ያላቸው ናቸው እና እንዲሁም እሱም ላይ ያው እናቱን ብንመለከት እንግዲህ ሀቅ የሆኑ ናቸው እና ምንድን ነው የሚያደርገው ይቀበላል የግድ ያሉትን ማለት ነው ይር እስከሆነ ድረስ ማለት ነው እና ይህን ያነሳችሁት ነጥብ በጣም ወሳኝ ነጥብ ነው እና ሊሰራበት የሚገባ ነገር ነው ለራስም ሲባል ለአራም ሲባል ማለት ነው እንግዲህ ይህ ሁሉ ሲደረግ ንያችንን ለአላሁ ስብን አላ ማድረግ ወሳኝ ነው አንዳንድ ስራዎች ዝም ብለው አዳ ከሆኑ አጅር ስለማይኖራቸው ማለት ነው ከዙ ጋር ተያይዞ ንያችንን ለአላ ካደረግ ነው አራችንን እያሳመርን ምንሄድ ይሆናል ማለት ነው እንግዲህ ውድና የተከበራችሁ የእሱና ቲቪ ተከታታዮቻችን እስካሁን ድረስ ያነሳናቸው ነጥቦች እነዚህን ይመስላሉ ሳምንት በተለየ ፕሮግራም ወደ እናንተ የምንቀርብ ይሆናል እስካሁን ድረስ አብረውን የቆዩት ክ ፈቲ አብዱራማን እንዲሁም ኡስታዝ ጀማል ኢብራሂም እና እኔም ወንድማቸሁ ሰዒድ መሐመድ አብረናቸው ቆይተናል ሳምንት በሌላ ፕሮግራም እስከምንገናኝ መልካም ቆይት